ጤና ይስጥልኝ ኃይለማርያም ሽመልስ ባላለሁ የቪዲዮ የተዘጋጀው በግሽን ፋርማሲ የመድኃኒት መረጃ ማዕከል ሲሆን የማይክሮሜዲክስ ድረግ አይቪ ኮምፓቲቢሊቲ ቼከር ፓርት 2 የምንመለከት ይሆናል። ይህ ቪዲዮ ከባለፈው የቀጠለ ሲሆን የባለፈው ቪዲዮአችን ላይ ስለ ሴፍትራያክዞን ለብቻው የተመለከትን ሲሆን ይሄኛው ቪዲዮ ላይ ደግሞ ሴፍትራያክዞን የመጣለንን ሪዛልት ከሌሎች መድኃኒቶች ጋር እንዴት አድርገን መመልከት እንችላለን የሚለውን የምንመለከት ይሆናል። ይህንን ለማድረግ አይቪ ኮምፓቲቢሊቲ ሪዛልት የሚለው ላይ ሰሌክት ድረጋችን ሴፍትራያክዞን እንደሆነ ሞዲፋይ ሴሌክሽንስ የሚለውን በተን በመጫን ሴፍትራያክዞን ድረግስ ቱ ቼክ የምትለው ጋር አለች። እዛ ላይ ሌላ ተጨማሪ መድኃኒቶችን ማስገባት እንችላለን ማለት ነው። ስለዚህ ባለፈው ቪዲዮ ላይ ቫንኮማይሲን ስለተመለከትን እስቲ እሱን ብናስገባው ቫንኮማይሲን ሃይድሮክሎራይድ የሚለውን ተጭነን የቀስት ምልክቷን ማስገባት እንችላለን። ሌላ ተጨማሪ እስቲ ዶቡታሚን ለምሳሌ እስቲ ዶቡታሚን የተሰኘውን መድኃኒት ብናስገባ ዶቡታሚን ሃይድሮክሎራይድ የሚለውን የቀስት ምልክቷን በመጫን ማስገባት እንችላለን ማለት ነው። ከዛም ሰብሚት የምትለዋን በመንጫንበት ጊዜ ወደ አይቪ ኮምፓቲቢሊቲ የሪዛልት ፔጅ ላይ ይወስደናል ማለት ነው። አሁን እዚህኛው ሪዛልት ፔጅ ላይ ከባለፈው እንደተመለከትነው ወደ 5 ሪዛልት ነው ቀደም በተመለከትነው ወይም ደግሞ ክፍል 1 ላይ በተመለከትነው ቪዲዮዎች ላይ የምንመለከተው አይቪ ኮምፓቲቢሊቲ ሪዛልታችን 5 ነበረ። ሶሉሽን እና እንዲሁም ደግሞ ቲፒኤን ነበረው። አሁን እዚህ ላይ የምናገኘው ግን 3 ነው። ሌላኛው ደግሞ የምንመለከተው ኦል ድረግስ የሚለው ጋር ቼክ አንቼክ የሚለው ኢንፎርሜሽኖችን እናገኛለን። በተለይ አሁን እዚህ ጋር የምንመለከተው 3 ናቸው፣ ዋይ ሳይት፣ አድሚክስቸር እና ሲሪንጅ። እነኚህ 3ቱ መድኃኒቶች በጋራ በዋይ ሳይት፣ በአድሚክስቸር እና በሲሪንጅ እንዴት ነው አንድ ላይ መስጠት እንችላለን ወይስ አንችልም የሚለው ነው የምንመለከተው። እዚህ ጋር እንደምንመለከተው አይቪ ኮምፓቲቢሊቲ ሪዛልታችን አንድ መድኃኒት ሲሆን 5 ይሆናል ያለን ሪዛልት ማለት ነው። በአንጻሩ ደግሞ ያለን መድኃኒት ሰሌክት ድረጋችን 1 ሲሆን ማለት ነው። በአንጻሩ ግን ደግሞ 3 እና 2 እና ከዛ በላይ ያሉ መድኃኒቶች ድረግስን የምንጠቀም ግን ከሆነ የምናገኘው ሪዛልት የአይቪ ኮምፓቲቢሊቲ ሪዛልት 3 ብቻ ይሆናል ማለት ነው። እዚህ ላይ ያው ኪዎቹም ያው ባለፈው እንደተመለከትነው አረንጓዴ ሲሆን ኮምፓቲብል ነው፣ ኢንኮምፓቲብል ነው። እቺኛዋ ምልክት ኮሽን ቫሪያብል ነው። አይቪ ኮምፓቲቢሊቲ አንሰርቴን የምትልም አለች። እንዲሁም ደግሞ ኖት ቴስትድም ደግሞ እዚህ ጋር እናገኛለን ማለት ነው። ስለዚህ የዋይ ሳይት ቴስት ዲቴላችን አለ፣ የአድሚክስቸር አለ፣ የሲሪንጅ አለ ማለት ነው። ስለዚህ ዋይ ሳይት ላይ ኢንኮምፓቲብል የሆነ አድሚክስቸር ላይ ኮምፓቲብል ሊሆን ይችላል። አድሚክስቸር ላይ ኮምፓቲብል የሆነ ደግሞ ሲሪንጅ ላይ ኢንኮምፓቲብል ሊሆን ይችላል ማለት ነው። ስለዚህ አሁን እዚህ ጋር እንደምንመለከተው ዋይ ሳይት ላይ እና አድሚክስቸር ላይ ዲፈረንሳቸውን ራሱ መመልከት እንችላለን። አሁን ወደ የዋይ ሳይት ስንመጣ ዶቡታሚን ከሴፍትራያክዞን ጋር ኢንኮምፓቲብል ነው። ከቫንኮማይሲን ጋር ኮሽን ቫሪያብል አለ። ዶቡታሚን ደግሞ ከቫንኮማይሲን ጋር ደግሞ ኖት ቴስትድ የሚል ኢንፎርሜሽን እናገኛለን ማለት ነው። እዚህ ጋር እንደምንመለከተው በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ አሁን ሴፍትራያክዞን ከዶቡታሚን ጋር ኢንኮምፓቲብል ስለሆነ በዋይ ሳይት ከሚሰጥ መስጠት ካስፈለገ በሌላ መንገድ መስጠት እንችላለን። ሌላኛው ደግሞ አንቼክ እና ቼክ ማድረግ የምንችልበት ዘዴ አለ ማለት ነው። ስለዚህ አንዱን ማውጣት የምንፈልግ ከሆነ ከነዚህ ውስጥ ላይ አንዱን ተጭነን አንቼክ ማድረግ እንችላለን። አንቼክ በምናደርግበት ጊዜ እዚህ ጋር እንደምንመለከተው አፕዴት የሚለውን በመጫን ሪፍሬሽ አድርገን የሚመጣልን ሪዛልት ከዶቡታሚን ውጪ ሴፍትራያክዞን እና ቫንኮማይሲን ብቻ እንዲመጣልን ያደርጋል። ስለዚህ የሁለቱን ቴስት ዲቴል ደግሞ የዋይ ሳይት ኮሽን ቫሪያብል እንዳለው እንመለከታለን። በአንጻሩ ደግሞ ወደ አድሚክስቸር ላይ ደግሞ ስንመጣ ደግሞ ራሱን የቻለ ሪዛልት እናገኛለን። በሲሪንጅም ላይ ደግሞ ሲሆን ራሱን የቻለ ሪዛልት እናገኛለን ማለት ነው። ስለዚህ አጠቃላይ የማይክሮሜዲክስ የአይቪ ኮምፓቲቢሊቲ ኢንተራክሽን እና ሪዛልቱ ምን ይመስላል የሚለውን ነገር በዚህ ቪዲዮ ተመልክተናል። በቀጣይ ደግሞ ሌሎችን የማይክሮሜዲክስን ቱሎች ምን ይመስላሉ የሚለውን ነገር ከግሽን ፋርማሲ መድኃኒት መረጃ ማዕከል መመልከት ትችላላችሁ። ስላደመጣችሁ እናመሰግናለን። ይቆያል።